ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንደምን አላችሁ እንኳን ወደዚህ ቻናል በሰላም መጣችሁ ይላል ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ በዛሬው ቪዲዮአችን የምናየው ስለ ሴል ኤንድ ሜምብሬን ፊዚዮሎጂ ክፍል 8 ይሆናል እስከመጨረሻው ድረስ አብራችሁን ቆዩ ቪዲዮውን ላይክ አድርጋችሁ ጀምሩት እንደምትወዱት እርግጠኛ ነኝ ቪዲዮ አድማጮቻችን በባለፈው ቪዲዮ ወይም ክፍል 7 ስለ ትራንስፖርት አክሮስ ሜምብሬን አይተን ነበር ትራንስፖርት አክሮስ ሜምብሬን እንግዲህ ትራንስፖርት ኦፍ ስሞል አዮንስ ኤንድ ሞለኪውልስ አለ ትራንስፖርት ኦፍ ላርጅ ፓርቲክልስ አለ ላርጅ ፓርቲክል ያው ይሄ ታይፕ ኦፍ ትራንስፖርት ቬሲኩላር ትራንስፖርት ይባላል ብለናል ያ ምንድነው ሳይቶሲስ እና ኤግዞሳይቶሲስ ይባላል ብለናል ምናየው ይሆናል ትራንስፖርቴሽን ኦፍ ስሞል አዮን ምንለው ደግሞ በሁለት እንከፍላቸዋለን ፓሲቭ ትራንስፖርት ኤንድ አክቲቭ ትራንስፖርት ብለን አይተናል ፓሲቭ ትራንስፖርት ላይ ደግሞ ሲምፕል ዲፊውዥን ፋሲሊቴትድ ዲፊውዥን እና ኦስሞሲስ አሉ ሲምፕል ዲፊውዥን እና ፋሲሊቴትድ ዲፊውዥን በክፍል 7 አይተናቸዋል ማለት ነው ዛሬ ደግሞ ኦስሞሲስ ጀምረን እንቀጥላለን ማለት ነው በነገራችን ላይ ገና አዲስ የተቀላቀላችሁ ያላችሁ ዘሴም ፔጅ መሆን እንድንችል ያለፎቻችሁ ሊንኮች ከስር አስቀምጠናል ወደ ታች ስክሮል በማድረግ ሊንኩን ክሊክ አድርጋችሁ ማየት ትችላላችሁ ወይም ውስጥ ገብታችሁ ቪዲዮስ ሚለው ሴክሽን ከ527 በላይ ቪዲዮዎች ይገኛሉ ማየትም ሼር ማድረግ ትችላላችሁ ማለት ነው ስለዚህ እንግዲህ ኦስሞሲስ is one of the type of passive transport ነው ማለት ነው እንግዲህ ተመሳሳይ የሚያደርጋቸው ሁሉም ኦስሞሲስም ፋሲሊቴትድ ዲፊውዥንም ሲምፕል ዲፊውዥንም ኢነርጂ ማይጠቀሙ መሆኑን ነው ኤቲፒ ወይም ኢነርጂ አይጠቀሙም ዳውን ዜር ኮንሰንትሬሽን ግሬዲየንት ፍሮም ከሃየር ቱ ዘ ሎወር ኮንሰንትሬሽን መሆኑ አንድ የሚያደርጋቸው ነገር ነው የሚሆነው ሌላው ዲፈረንሱ ባለፈው እንዳየነው በሲምፕል እና በፋሲሊቴትድ ዲፊውዥን ያለው ዲፈረንስ አንደኛው ፍጥነት ነው ፋሲሊቴትድ ዲፊውዥን is more rapid than ሲምፕል ዲፊውዥን መሆኑ ነው ሁለተኛው ካሪየር ሚዲየትድ መሆናቸው ነው ካሪየር ሚዲየትድ መሆናቸው ላይት ያደርጋቸዋል ማለት ነው ፋሲሊቴትድ ዲፊውዥን ካሪየር ሚዲየትድ ነው ያም ካሪየር ሚዲየትድ በመሆኑ ሳቹሬሽን ኮምፒቲሽን የሚባሉ እና ስፔሲፊሲቲ የሚባሉ አሉት ሳቹሬሽን ስንል ምንድነው ለምሳሌ ሲምፕል ዲፊውዥን ላይ ኮንሰንትሬሽን በጨመርነው ቁጥር ሬት ኦፍ ዲፊውዥኑ በዛው ልክ ይጨምራል ከመጨረሻው ይላል ማለት ነው በፋሲሊቴትድ ዲፊውዥን ግን ካሪየር ሳይቶቹ ፊልድ ከሆኑ በኋላ ሳቹሬሽን የሚባለው ይደርሳል ሳቹሬሽን ድረስ ኮንሰንትሬሽን በጨመርነ ቁጥር እንትንም ይጨምራል ነው ሬት ኦፍ ዲፊውዥን ይጨምራል ግን ሳቹሬሽን ከደረሰ በኋላ ግን ኮንስታንት ነው የሚሆነው ኮንሰንትሬሽኑ ብንጨምረው ስፒዱን ቼንጅ ያደርገው ሬቱን ቼንጅ ያደርገው ማለት ነው ስለዚህ ሳቹሬሽን ስቴት መኖሩ ነው ሌላው ያው ትራንስፖርት የሚያደርጓቸው ላይክ ካርቦን ዳይኦክሳይድ ኦክሲጅን አልኮል እና የሚመሳሰሉ ነገሮችን ትራንስፖርት ያደርጋል ዲፊውዥን ፋሲሊቴትድ ዲፊውዥን ደግሞ ግሉኮዝ ፕሮቲን የሚመሳሰሉ ነገሮችን ትራንስፖርት ያደርጋል ማለት ነው ሶስተኛው እንግዲህ ኦስሞሲስ ነው osmosis is a movement of water from an area of higher amount of water to an area of lower amount of water through semi-permeable membrane ስለዚህ ዋተርን ከሃይ አማውንት ዋተር ሙቭመንቱ ከፍተኛ ውሃ ወዳለበት ወደ ዝቅተኛ ውሃ ወዳለበት ይሄዳል ማለት በመሃላቸው ምን አለ ሰሚ ፐርሜብል ሜምብሬን ማሳለፍ የሚችል ሜምብሬን አለ በከፊል ማሳለፍ የሚችለው ውሃን ነው ሶሊዩቱን ግን ማሳለፍ አይችልም ማለት ሰሚ ፐርሜብሉ ሶሊዩቱን አሳልፍም ውሃን ግን ማሳለፍ ዋተርን ግን ማሳለፍ ይችላል ማለት ስለዚህ ዋተሩ ከከፍተኛ ወደ ዝቅተኛ ወዳለው ይሄዳል ነው ወይ በሌላ አባባል ከዝቅተኛ ሶሊዩት ወደ ከፍተኛ ሶሊዩት ወዳለው ይሄዳል ማለት ነው ስለዚህ ከፍተኛ ሶሊዩት ያለበት አካባቢ ዝቅተኛ ውሃ አለ ዝቅተኛ ሶሊዩት ያለበት አካባቢ ከፍተኛ ውሃ አለ ማለት ነው ስለዚህ በዛ መንገድ ነው የሚሄደው so the direction of movement of water is governed by the amount of osmotically active particles or solutes እነዚህ amount of osmotically active particles ወይም solute ምንላቸው ምንድነው እነዚህ እንትኑን ሞመንቱን ገቨርን የሚያደርጉ ናቸው ዳይሬክሽኑን ግን ማለፍ ማይችሉ ናቸው ከአንደኛው ወደ አንደኛው ሳይድ ማለፍ አይችሉም ስለዚህ
በአንድ አካባቢያቸው በአንደኛው ሳይድ ብቻ ብዙ ይሆናሉ በአንደኛው አነስተኛ ይሆናሉ ስለዚህ ማለፍ ስለማይችሉ ውሃው ከፍተኛ ሶሊዩድ አለው ይሄዳል ማለት ነው እኩል ለመሆን ስለዚህ ነው ለምሳሌ እዚህ ጋር በምንድበት ጊዜ ምንድነው እዚህ ጋር ኦስሞሲስ አለ እንግዲህ ይሄ ሰማያዊዎቹ ዋተር ነው በአረንጓዴው ደግሞ ሹገር ነው ይሄ ፕሪሚየብል ሴሌክቲቭሊ ፕሪሚየብል ወይም ሴሚ ፕሪሚየብል ሜምብሬን ያለው መሃል ላይ ያለው ነው ስለዚህ አሁን ይሄ ዳይሬክሽን ኦፍ ሙቭመንት ኦፍ ዋተር ነው ለምንድነው ውሃ ከዚህኛው ወደዚህኛው ያለፈው ሚለውን ነው ማየት እንፈልጋው ስለዚህ ውሃ ከዚህኛው ሳይድ ወደዚህኛው ሳይድ ለምን አለፈ ስንል አሁን እነዚህኞቹ እንግዲህ ውሃ ናቸው የዚህም ውሃ አለ ከዚህኛው አረንጓዴው ሶሊዩት አለ ከዚህኛው ምንም ሶሊዩት የለም ማለት ነው ስለዚህ ምንም የለም ያን ነው ስለዚህ አሁን ከዚህኛው ያለው ውሃ አነስተኛ ነው እዚህ ጋር ያለው ሶሊዩት ብዙ ነው ከዚህ ጋር ያለው ውሃ ብዙ ነው ወይም ሶሊዩት የለም ወይም አነስተኛ ነው ስለዚህ ውሃው ምንድነው የሚሆነው ከዚህ ከፍተኛ ውሃ ወዳለበት ወደ ዝቅተኛ ውሃ ወዳለበት from area of higher amount of water to the area of low amount of water ሄደ ማለት ነው ሶሊዩቶቹ በዚህ የሚያልፉ ቢሆኑ ግን ሶሊዩቶቹ ናቸው የሚጓዙ የነበሩት አሁን ግን ሶሊዩቶቹ አይጓዙም ዳይሬክሽኑን ግን ገበር ያደርጉታል because እዚህኛው ሳይድ ከፍተኛ ሶሊዩት ስላለ ወደ ከፍተኛ ሶሊዩት ወዳለው ወይም ዝቅተኛ ዋተር ወዳለው ነው የሚሄዱት ማለት ነው ስለዚህ in this area low sugar concentration higher water concentration ያለው እዚህ ጋር ግን high sugar concentration low water concentration ያለው ስለዚህ ወደ low water concentration ወይም high sugar concentration ወዳለው ሞመንቱ ይሄዳል ማለት ነው ስለዚህ እውነት ነው ሶሊዩቶቹ ሞመንቱን ገበርን ያደርጉታል ስለዚህ ይሄ ኦስሞሲስ ይባላል ይሄ ሂደት ማለት ነው ሶ እንደምታዩት ሞመንቱን እንደምታዩት ውሃው ከዚህኛው ወደዚህኛው ነው የሚሄደው ከዚህኛው ወደዚህኛው ሃይ ኮንሰንትሬሽን ዋተር ወደ ሎው ኮንሰንትሬሽን ዋተር ይሄዳል ማለት ነው ወይም ወደ ሃይ ሶሊዩት ያለበት ይሄዳል ማለት ነው ይሄ እንግዲህ ኦስሞሲስ ነው ሳም ተርሞችን ለማየት እንግዲህ ብዙ አብዛኛው አንዳንድ ሰዎች ኦስሞላሪቲን እና ኦስሞላሊቲን frequently confused ሲያደርግ ይታያል ኦስሞላሊቲ እና ኦስሞላሪቲ ስለዚህ እንዲሁም እነዚህ confused የሆኑ ሰዎች interchangeably ሲጠቀሟቸው ይታያል ያ ማለት ኦስሞላሪቲ ለማለት ኦስሞላሊቲ ለማለት ኦስሞላሪቲ የመጠቀም ያዛት ሚንስ the same ቃላት ናቸው ማለት ባህሪ ያለ ምናልባት ወደ for dilute solution dilute ከሆነ በጣም ሊቀራረቡ ይችላሉ ሚኒንጋቸው ግን dilute solution በሌለበት ቦታ ግን ዲፈረንስ አላቸው ነው ስለዚህ ኦስሞላሪቲ ስንል RI እና ይሄኛው LITY ነው ይሄኛው ደግሞ RITY ነው ኦስሞላሪቲ ስንል እንግዲህ it is the osmotic pressure generated by the dissolved solute molecules in 1 liter of solvent 1 liter of solvent ነው ይሄኛው ደግሞ osmolality is the number of molecules dissolved in 1 kilogram of solvent ይሄኛው osmolality ምንለው dissolved የሚሆነው in 1 kilogram of solvent ነው osmolarity ምንለው ደግሞ dissolved የሚሆነው in 1 liter of solvent ነው ማለት ነው ስለዚህ ይሄ ነው ዲፈረንሳቸው ግን for dilute solutions the difference between osmolarity and osmolality is insignificant measurements of osmolarity are depend on the temperature because the volume of solvent varies with temperature the volume is larger at higher temperature ስለዚህ ቴምፕሬቸሩ በጨመረ ቁጥር ቮሊዩም ይጨምራል ስለዚህ osmolarity ምንለው ቴምፕሬቸር ላይ ዲፔንድ ያደርጋል ማለት ነው ስለዚህ because the volume of solvent varies with temperature ማለት ነውና ያ ማለት osmolarity depend on temperature በሚለው እናያዝ osmolality ምንለው ደግሞ does not depend on temperature ወይም independent of temperature ነው ማለት because osmolality is based on the mass of the solvent ስለዚህ osmolality is depend on the mass of the solvent so it's independent of temperature whereas osmolarity is dependent of temperature ማለት ነው so አንዳንድ ተርሞችን ለማየት እንግዲህ osmosis ማለት a power of solution to drive the solvent through semi permeable membrane ማለት ነው እንደምታዩት ሶልቨንቱን ወደ በሰሚ permeable membrane እንዲያልፍ የማድረግ ኃይል ነው osmotic pressure is the pressure needed to prevent the movement of solvent across semi permeable membrane into the solution osmosis ምንለው ደግሞ the ability of solutes to cause osmosis and osmotic pressure measured in osmoles an osmole is equal to the gram substance of the molecule dividing by the number of freely moving
particles on the solution. So osmol ማለት osmolarity ማለት ደግሞ is the concentration of osmotically active particles per liter of solution. Osmoles per liter of solution. 1 osmol of solute added to 1 liter of solvent እንደማለት ነው osmolarity. Osmolarity ከሆነ ደግሞ is the concentration of osmotically active per kilogram of solution. So osmoles per kilogram ነው 1 osmol of solute and 1 kilogram of solvent are added together. So እንግዲህ ስለ ኦስሞሲስ ለማጠቃለል እንግዲህ there are two requirements for osmosis. እንግዲህ ኦስሞሲስ ለመካሄድ ሁለት ሪኳየርመንቶች ያስፈልጋሉ። አንደኛው the difference in solute on the two sides of plasma membrane በሁለቱም በፕላዝማ ሜምብሬን ውጭና በፕላዝማ ሜምብሬን ውስጥ የሶሉት ዲፈረንስ መኖር አለበት። ያ ማለት በሁለቱም ሳይድ ያለው ሶሉት እኩል መሆን የለበትም፣ አንደኛው ብዙ መሆን አለበት ነው። ሁለተኛው ሜምብሬን must be impermeable to solute ሜምብሬኑ ሶሉትን ማሳለፍ መሆን አለበት። ቅድም እንዳለው ሹገሩ ለምሳሌ ሶሉት ነው፣ ሹገሩን ማሳለፍ የለበትም። ስለዚህ ካላሳለፈው ምን ይኖራል? ዲፈረንስ ኢን ሶሉት ይኖራል ማለት ነው። የሚያሳልፈው ከሆነ ግን ሶሉቱ ይሄድና ወደ ዝቅተኛው ስለሚሄድ እኩል ይሆናሉ ማለት ነው። ስለዚህ ሶሉቱ በአንደኛው በኩል ብቻ ብዙ ነው፣ በአንደኛው ዝቅተኛ ነው። ስለዚህ ከአንዱ ወደ አንዱ ማለፍ አይችልም። አንዴ ነው። ሁለተኛው ይሄ በሁለቱም ሳይድ ያለው ዲፈረንስ ኢን ሶሉት አለ። ስለዚህ ውሃ ምን ያደርጋል? ዞሮ ሶሉቱ ከፍተኛ በሆነበት ቦታ ውሃው ዝቅተኛ ስለሚሆን ዋተር ወደ ከፍተኛ ሶሉት ወዳለው ወይም ወደ ዝቅተኛ ውሃ ወዳለው ውሃ ይፈሳል። ይሄ ኦስሞሲስ እንለዋለን ማለት ነው። ኦስሞቲካሊ አክቲቭ ሶሉት ማለት ደግሞ ሶሉት ዛት ካኖት ፓስ ፍሪሊ ስሩ ዘ ሜምብሬን ማለት ነው። ሶ ይሄን ይመስላል እንግዲህ ፓሲቭ ትራንስፖርት ይሄን ይመስላል። ሲምፕል ዲፊውዥን፣ ፋስቴት ዲፊውዥን እና ኦስሞሲስን አየን ማለት ነው። አሁን ደግሞ ሁለተኛውን ታይፕ አክቲቭ ትራንስፖርት እናያለን ማለት ነው። እንግዲህ አክቲቭ ትራንስፖርት ከፓሲቭ ትራንስፖርት የሚለየው አንደኛ ኢነርጂ መኖሩ ነው። ፓሲቭ ትራንስፖርት ኢነርጂ አይጠቀምም፣ አክቲቭ ትራንስፖርት ኢነርጂ መጠቀሙ ነው። አክቲቭ ትራንስፖርት እንግዲህ አጋይንስት እንትኑ ሰብስታንሶቹ ትራንስፖርት የሚሆኑት አጋይንስት ኮንሰንትሬሽን ግራዲየንት ነው፣ ወደ ላይ ነው። ፓሲቭ ትራንስፖርት ደግሞ ዳውን ዜር ኮንሰንትሬሽን ግራዲየንት ወደ ታች ነው። ስለዚህ ይሄ ማያደርጋቸው ራሱ ኤቲፒ መጠቀማቸውን ይወስናል ማለት ነው። ስለዚህ ኢንአክቲቭ ትራንስፖርት ሰብስታንስ አር ትራንስፖርት አጋይንስት ኮንሰንትሬሽን ግራዲየንት አፕሂል ዳይሬክሽን። ይሄ ደግሞ ኤሌክትሮኒካል ኮንሰንትሬሽን ግራዲየንቱ ምን መሆን አለበት? አጋይንስት ነው የሚሄደው ማለት ነው። አፕሂል ዳይሬክሽን ወደ ላይ ማዳገት። ኮንሱምስ ኢነርጂ ኢን ዘ ፎርም ኦፍ ኤቲፒ ኢነርጂ ይጠቀማል አክቲቭ ትራንስፖርት። ካሪየር ፕሮቲን ይጠቀማል ማለት ነው። ስለዚህ ዩዝድ ፎር ዘ ትራንስፖርት ኦፍ ሶዲየም፣ ፖታሺየም፣ ካልሺየም፣ አይረን፣ ሃይድሮጅን እና ክሎሪን እነዚህ አይነት የመሳሰሉ ኤሌመንቶችን ትራንስፖርት ለማድረግ ይጠቅማል አክቲቭ ትራንስፖርት ማለት ነው። እንግዲህ አክቲቭ ትራንስፖርትን በሁለት ከፍለን እናያቸዋለን ማለት ነው። አክቲቭ ትራንስፖርት ዲቫይድ ኢንቱ ፕራይመሪ አክቲቭ ትራንስፖርት እና ሰከንዳሪ አክቲቭ ትራንስፖርት ብለን እንከፍላቸዋለን ማለት ነው። አሁን ደግሞ ፕራይመሪ አክቲቭ ትራንስፖርት ምን እንደሆነ እናያለን። ታይፓቸውስ ምንድነው የሚለውን ምናየው ይሆናል። ፕራይመሪ አክቲቭ ትራንስፖርት እንግዲህ ኤግዛምፕሎቹ እነማን ናቸው ስንል ሶዲየም፣ ፖታሺየም ኤቲፒዝ፣ ካልሺየም ኤቲፒዝ፣ ሃይድሮጅን፣ ፖታሺየም ኤቲፒዝ ወይም ፕሮቶን ፓምፕ ለምንጠራቸው እነዚህ ኤግዛምፕሎች ናቸው ማለት ነው። ይሄኛው ካልሺየም ኤቲፒዝ ፓምፕስ ካልሺየም ኢንቱ ሳርኮሎሚክ ሬቲኩለም እንደማለት ነው። ሶ አንድ ባንድ የምናያቸው ይሆናል። gastric parental cells transports hydrogen into the lumen of the stomach and maintains the low pH in the stomach. This is inhibited by omeprazole inhibited ያደርጋል ነው የሚለው። ስለዚህ የመጀመሪያውን አክቲቭ ትራንስፖርት ታይፕ ሶዲየም ፖታሺየም ኤቲፔዝ አሁን እናያለን ማለት ሶዲየም ፖታሺየም ኤቲፔዝ ወይም ሶዲየም ፖታሺየም ፓምፕ የሚለውን እናያለን ማለት ነው። እንግዲህ ሶዲየም ፖታሺየም ፓምፕ is a carrier protein that is made up of two subunits። ይሄ ነው እንግዲህ ሶዲየም ፖታሺየም ፓምፕ የምንለው ይሄ ፓርት ነው። carrier protein made up of ከሁለት subunit የተሰራ ነው። አንደኛ it has a binding site for sodium inside። እንግዲህ inside ምንለው ይሄኛው ሳይድ ነው፣ outside ምንለው ይሄኛው ሳይድ ነው። ስለዚህ 3 binding site for sodium ይሄው 3 ሶዲየም አለ እዚህ ጋር ይሄኛው ለሶስት ሶዲየም ባይንዲንግ ሳይት አለው ከውስጥ አንድ። 2 ባይንዲንግ ሳይት ፎር ፖታሺየም outside ይሄው ለፖታሺየም ደግሞ ለሁለት ፖታሺየም ደግሞ እዚህ ጋር outside ባይንዲንግ ሳይት አለው። this is for
potassium, this is for sodium ማለት ውስጥ ለ3 ሶዲየም ውጭ ደግሞ ለ2 ፖታሺየም ባይንዲንግ ሳይት አለው ማለት ነው። ስለዚህ it pumps 3 sodium outward to potassium inward እንደተባለው እንደምታዩት የቀስቱ እንደምታዩት 3 ፓምፕ ያደርጋል። ፓምፕ በሚደረግበት ጊዜ 3 ሶዲየም ወደ ውጭ ይወጣል ማለት ነው። እንደገና እነዚህ ሁለት ፖታሺየም ደግሞ ወደ ውስጥ ይገባሉ። ስለዚህ ፖታሺየም ወደ ውስጥ ይገባል፣ ሶዲየም ወደ ውጭ ይወጣል ማለት ነው። so it maintains electropositive outside electronegative inside እንግዲህ ወደ ውጭ ኤሌክትሮፖዚቲቭን ያስጠብቃል፣ ውስጥ ላይ ደግሞ ኤሌክትሮኔጌቲቪቲን ያስጠብቃል ማለት ነው። so both sodium and potassium are transported against their electrochemical gradient ሶዲየም ወደ ውጭ ሲወጣ against gradient ነው፣ የራሱ electrochemical gradient ነው የሚወጣው። ፖታሺየም ደግሞ transported against their electrochemical gradient so ፖታሺየም ወደ ውስጥ ሲገባ against ነው፣ ሶዲየም ወደ ውጭ ሲወጣ against ነው ማለት ነው። በራሳቸው electrochemical gradientአቸው against ነው የሚወጡት ማለት ነው። so it has ATPase activity inside ውስጥ ላይ የATPase activity አለ። የATPase activity እንደምታዩት እዚህ ጋር ATP አለ። ATP ወደ ምን ብሬክ ዳውን ያደርጋል? ወደ ADP እና PI ADP እና PI ፎስፎረስ ከዛ ወደ ኤነርጂ ውስጥ ላይ ይቀየራል ማለት ነው። ስለዚህ ወደ 3 ስለዚህ ATP to ADP ይቀየራል፣ ወደ ፎስፎረስ እና ኤነርጂ ይቀየራል። ስለዚህ እዚህ ጋር እንደምታዩት it has ATPase activity inside so ATP is converted into ADP plus phosphorus plus energy ይቀየራል። so ይሄ ኤነርጂ መፈጠሩ ውስጥ ላይ ኤነርጂው መፈጠሩ brings conformational change of the pump so that sodium pumped outward, potassium inward. so እንግዲህ ይሄ ኤነርጂ መፈጠሩ conformational change ያመጣል so that sodium pumped outward, ሶዲየም ወደ ውጭ ይወጣል፣ potassium inward፣ potassium ወደ ውስጥ፣ ሶዲየም ደግሞ ወደ ውጭ ይወጣል። creates an electrical potential across the cell membrane creates an electrical potential across cell membrane ነው የሚለው so እንግዲህ እዚህ ጋር substance of transport against concentration ወይም electrochemical gradient uphill direction ብለናል። እንግዲህ ሌላኛው ታይፕ ደግሞ ካልሲየም ፓምፕ ነው። ካልሲየም ፓምፕ ወይም ደግሞ ካልሲየም ATPase የምንለው are found in the plasma membrane in the membrane of endoplasmic reticulum and in the muscles it is found in the sarcoplasmic reticulum ስለዚህ መስሎች ላይ sarcoplasmic reticulum membrane ላይ ነው የሚገኘው፣ ሌሎች ላይ ደግሞ ፕላዝማ ሜምብሬን ላይ ይገኛል ማለት ነው። endoplasmic reticulum ላይ ለምሳሌ so they are also p-type ATPase ናቸው እነዚህ ካልሲየም ፓምፖች። they pump calcium ion from the cytosol of the cell ከcytosol of the cell into extracellular space ወደ outside the cell ሊሆን ይችላል የሚወጣው ወይም into the lumen of these organelles ወደዚህ ኦርጋኔሎች ሉመንም ሊሄድ ይችላል ማለት ነው። organelles store calcium and as a result help maintain low cytosolic concentration of this ion ስለዚህ another type of transport ደግሞ hydrogen plus ወይም potassium plus ATPase ናቸው። ስለዚህ hydrogen ወይም potassium ATPase is another example of p-type ATPase. It is present in the luminal membrane of the parental cells in the oxyntic or acid secreting glands of the stomach. By pumping protons into the lumen of the stomach in exchange for potassium ions, this pump maintains the low pH in the stomach that is necessary for proper digestion. It is also found in the colon and in the collecting duct of the kidney. Its role in the kidney is to secrete hydrogen ion into the urine when the blood pH fall ሲያደርግ and to reabsorb potassium ions. ስለዚህ አሁን እስካሁን ያየናቸው እንግዲህ እዛ ይሄኛው ፕሮቶን ፓምፕ የሚባል አለ። ፕሮቶን ፓምፕ ወይም ሃይድሮጅን ፕላስ ATPase የምንለው ደግሞ are found in the membranes of lysosome and Golgi apparatus. They pump protons from the cytosol into these organelles, keeping inside the organelles more acidic at lower pH than the rest of the cell. They are also found in the plasma membrane of bone and kidney cells. The secretion of protons by bone cells osteoclasts helps to solubilize the bone mineral and creates an acidic environment for bone breakdown by enzymes. The proton pump in the kidney is present in the same cells, intercalated the cells as hydrogen and potassium ATPase and helps to secrete hydrogen ion into the urine when blood pH falls.
እንግዲህ እነዚህ ይመስላሉ እንትኖቹ የአክቲቭ ትራንስፖርት ታይፖቹ ይሄን ይመስላሉ ማለት ነው። ሰከንዳሪ አክቲቭ ትራንስፖርትን እና ቪዚኩላር ትራንስፖርት የሚለውን ኔክስት በፓርት 9 እናያለን ማለት ነው። ይሄ ፓርት 9 የመጨረሻው ይሆናል። ከፓርት 9 ቀጥለን ወደ ዩኒት 3 የምንገባ ይሆናል። መስል ፊዚዮሎጂ የምንገባ ይሆናል ማለት ነው። ውድ አድማጮቻችን ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ አባል መሆን ትችላላችሁ። እንዲሁም የኖቲፊኬሽን ደወል በመጫን በሚለቀቅበት ጊዜ መልእክት እንዲደርሳችሁ ማድረግ ትችላላችሁ። እንዲሁም እዚሁ አዲስ የተገናኘን ከሆነ ዘሴም ፔጅ መሆን እንድንችል ሊንኮችን ያለፎቻችሁን ሊንኮች ከስር ያስቀመጥና ክሊክ ወደ ታች በመሄድ ሊንኩን ክሊክ አድርጎ የምትፈልጉትን ቶፒክ ማየት ትችላላችሁ። እንዲሁም ተጨማሪ ኮርሶች ማየት ከፈለጋችሁ ግን ቪዲዮስ የሚለው ጋር ገብታችሁ ከ527-28 በላይ ቪዲዮዎች ከረንትሊ ይገኛሉ። ማየትም ሸር ማድረግ ትችላላችሁ ማለት ነው። ውድ አድማጮቻችን ስላዳመጣችሁን ከልብ እያመሰገን በሌላ ቪዲዮ ጤና መረጃ እስክንገናኝ በሰላም ቆዩልን።